ጤና ስትልን የተከበራችሁ ውድ የፊንፊን መልቲሚዲያ አድማጭ ተመልካቾች የከበረ ሰላምታችን ባላችሁ በይደረሳችሁ። የተደራጁ አካላት የሚፈጽሙት ወንጀሎች በአለም ዙሪያ በሚሊዮኖች በሚቆጠሩ ሰዎች ህይወት ውስጥ ትልቅ መቅሰፍት መሆኑ ይነገራል። በመደራጀት ወንጀል የሚፈጽሙት አካላት በበለጸጉትና በመጣኔ ሀብታቸው ዳ በሆኑት ሀገራት ውስጥ የሚፈጽሙአቸው ተግባራት በሀገራት ኢኮኖሚ ፖለቲካዊና ማህበራዊ ዘርፎች ከፍ ያለ ተጽዕኖ እንዳለውም ግልጽ ነው። የማፊያ ቡድን በጎዳናዎች ላይ ካለው የአደንዛጭ እጽ ንግድ ጀምሮ እስከ ከፍተኛ የመንግስት ባለስልጣናት ድረስ ሁሉንም ነገር ተቆጣጥሯል። በዚህ ዝግጅታችን በአለም ላይ በጣም ኃይለኛና አደገኛ ማፊያዎች ያሏቸውን 10 ሀገሮች እንዳስሳለን። እንዲሁም የማፊያዎች ዋነኛው ትኩረት ገንዘብ በመሆኑ እነዚህ የማፊያ ቡድኖች በአመት ምን ያህል ገንዘብ እንደሚያገኙም እንነግራችኋለን። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ እስከ ፍጻሜው አብራችሁን ቆዩ። በየሀገራቱ ያሉትን ማፊያዎች ስንቃኝ 10ኛ ደረጃ ላይ የተቀመጠችው ቱርክ ናት። በመካከለኛው ምስራቅና በአውሮፓ አህጉር መካከል ያለው የቱርክ ጂኦግራፊያዊ አቀማመጥ ለቱርክ ማፊያዎች ከመካከለኛው ምስራቅ እስከ አውሮፓ እንዲሁም ከአውሮፓ እስከ መካከለኛው ምስራቅ በህገወጥ እቃዎችን ለመዝረፍ ጥሩ ሁኔታዎችን ይፈጥርላቸዋል። በጣም ኃይለኛ የሆኑ የቱርክ ማፊያ ቤተሰቦች እንደ ጀርመንና ስዊዘርላንድ ባሉት ሀገራት ውስጥ በጣም ስኬታማ ናቸው። በአብዛኛው የወንጀል ተግባራቸው የሄሮይን አደንዛጭ እጽ ዝውውር ሲሆን ይህም በየቀኑ 20 ሚሊዮን ዶላር ትርፍ ያስገኝላቸዋል። የቱርክ ማፊያ ቤተሰቦች ከአደንዛጭ እጽ ዝውውር በተጨማሪም የጦር መሳሪያዎችን ከአውሮፓ ወደ መካከለኛው ምስራቅ እንዲሁም ግጭት ወዳለበት አካባቢዎች የሚያዛውር ሲሆን ከዚህ የጦር መሳሪያ ዝውውርም በአመት ቢያንስ 5 ቢሊዮን ዶላር ወደ ካዚናው ያስገባል። ኃይለኛ ማፊያ አሏቸው ከተባሉት ሀገራት 9ኛ ደረጃ ላይ የተቀመጠችው ሀገር ቡልጋሪያ ናት። የጦር መሳሪያ ዝውውር፣ ሴተኛ አዳሪዎችና እጽ ማዘዋወር እንዲሁም ገንዘብ እያስከፈለ መግደል የቡልጋሪያ ማፊያ የዕለት ተዕለት ተግባራት ከሆኑት መካከል ጥቂቶቹ ናቸው። የቡልጋሪያ ማፊያ ከሩሲያ ማፊያ፣ ከዩክሬን ማፊያ፣ ከሰርቢያ ማፊያ ጋር አጋርነት ያለው ሲሆን በእነዚህ ሀገራት ውስጥ ካሉ ማፊያዎች ጋር ባለው የንግድ ትስስርም በአመት ወደ 7 ቢሊዮን ዶላር የሚገመት ገቢ ያገኛል። ስምንት ጃፓን። ያኩዛ በጃፓን በጣም የሚፈራው ስም ነው። ምክንያቱም በጃፓን ውስጥ ትልቁ የማፊያ ጎሳ ወይም ቡድን ሲሆን በዓለም ላይ ካሉ ማፊያዎች በጣም ኃይለኛ እንደሆኑ ከሚነገርላቸው አንዱ ነው። የያኩዛ ዋና ዋና ተግባራቶች ማጭበርበር፣ አደንዛጭ እጽ ማዘዋወርና ቁማርን ያካትታሉ። ያኩዛ የከፍታ ዘመኑ ላይ በነበረበት ጊዜ 85,000 አባላት ነበሩት። በአሁኑ ጊዜ በአመት ከ8 ቢሊዮን ዶላር በላይ የሚያስገኙለት 30,000 አባላት አሉት። እግር ኳስ ሲነሳ ስሟ ቀድሞ ወደ ብዙዎቻችን ሂሊና የሚመጣው ሀገር ብራዚል በጣም ኃይለኛ የሆኑ ማፊያዎች አሉባቸው ተብሎ ከተዘረዘሩት ሀገራት 7ኛውን ደረጃ ይዛለች። የብራዚል የማፊያ ጎሳዎችን የተነሰሱት የመሬት ባላባቶችና ነገስታት እንደሆኑ መረጃዎች ያሳያሉ። ማፊያዎቹ ከትላልቅ ጎሳዎች የወጡና በደንብ የተደራጁ መሆናቸው ይነገራል። ነገር ግን በአሁኑ ጊዜ ብራዚል ውስጥ በጣም አደገኛ የሆኑ ከአምስት እስከ ስድስት አባላት ያሏቸው ከብዙ ትናንሽ ጎሳዎች ወይም ቡድኖች የተውጣጡና በዓለም አቀፍ ደረጃ በአደንዛጭ እጽ አዘዋዋሪነት ስማቸው በግንባር ቀደምትነት ከሚጠቀስ ማፊያዎች ተርታ ለመመደብ የሚሞክሩ ቡድኖች አሉ።
النزي يبرازيل مافياوش لتقاوميو تاتشوم الجيك بتام تاكانيوش مهونا تشوين نقرال وانا تقبارا تشو يادن زاجز ودووش ملاك عيد اللم يلقونم بهاجر وست يالون يادن زاج اس نقد ما توات عفنو ببرازيل كام مستنتب أمست ميلين بلاي ونجلن يوتن دالو يجمدال بولتشي هايا آن دامت مرتنقوان ودى آن ميلين يميتاقو ببرازيل اسر بيتو چوستنا برو يونجل تقباراتشو بامت كاسر بيلين دولار بلاي قبي ياسكن يلاتشوال سنتستانيو هاجر راسيانات راشيا يمافيا أبال مجمرا يمت سموت نغر جنزبي يتعلى يميلون قالنو جن إرسوم يمي سموت يمجرشاو نغر ليوني جلال بابزانيو باورو باك فلو جوست ونكيس يمين كساكسو سيون يراشيا مافيا بدن كخامسا بلاي حاقرات ودهولم متو همساشي أبالات اندالو يقمتال يراشيا يمافيا بدن بهقوت يسووش زوور زرفا أرزاج إس ما الزوابر قريانا مسل يونجل تكباراتن يمفزم سراو جنسرال يراشيانا يطاليان يمافيا بدنوج ببزو ملك يمين مساسلو اندخونم ينكرال يهولتون بدنوج الدرجاجتنا مواكر تمساساي موديلي كتلالو بامت يمياكا بتوت السر بيلين دولار بدنو سدستن يون درجا انديز يادرقوال بالماچن اسر گمبار قدم يا مافيا بودنوچ کالو بت زرزر امستنيا ردفلاي سموا يسفرو اگر طاليان نات سلاما مافيا سننگاگر سلا طاليان ما سبالبن كلهم يا هاگر وستم هونا علما قفاوي مافياوچ يا چالوتن يحل راساچون يا طاليان مافياوچن بتلاي كوزا نوستراننا سيسيلين موديل يادرگالو نغرغن كامورا بالنيبلز اندراغيتا بكاليبريا كورونا بساكرا يونيتا بأبوليا وست يمي كنيو برنوج بغمبار قدمتنت يمي تكسو يمافيا برناجو يا أمريكاو كاسو نوسترا بالما تشلاي بطام تاواكي يمافيا بدن اندهونا يمي نغرسيون بدنو اند الكابولاكي لوچيانو نا جونغوتي يالو سموچ يترا ينبرسيون بالم لاي كاللوتنا بطام خيلنيوش كمي بالوز ونجل فزامي برنوش آندو تدرغو يوسدم نبر زاري يتاليا مافيا بغان ننينت يمين كساكسو بدبوب إتاليا سيون عمتاوي قبيون أسراسوست بيلين دولار اندهونم مرجاو جاسا يالو يادنزاش يززوور عراتا كتروباند هقوت تكمر يسيتنيا عداري زوور جنزب ماشش أفنى أننا يمسى السلوط يتاليان مافياوش كمي فاسمواتشو درغيتوش مهوناتشوهم ينقرال عرات ألبانيا اندي إيروبيانوشو أكوداتر باسراجتين زتناوشو كاكومينيست منغست ودكت بوهلا ألبانيا لعالم بروشو انكفتج اننام بشوش يمي كوترو ألبانا ويان آغري توان لكووتو النزي هاگراتشو لكو ودتلايا يو هاگرات ياك انو ألبانيا ويان بزوم سايكوش مسواتنات بيتا يكوم باجر جزي وست داگوس يالا غبي ماسكنيت يميشلون ونجل اندم الكام اگات عمي ايوت علاك ماموم بميگنيو بات هاگراتو لو تسسر فترو زاري كسلاسا خولت تامتات بوهلا يالماچن يكانابيس ازاوا واريوش كونچو لمخون بكو የአልባንያ የማፊያ ቡድኖች አሁን ከደቡብ አሜሪካ ወደ አውሮፓ የሚደረገው የኮኬይን ንግድ ኢላማቸው በማድረግ ይበልጥ ትርፋማ እየሆኑ በስፋት በስራው እየገቡ ነው። እንደ ኢንግላንድ መዲና የሆነችው ለንደን፣ የጀርመኗ ሃምቡርግ፣ የሆላንዳ ሮተርዳም እና በሌሎች ትላልቅ ወደቦች ባላቸው የአውሮፓ ሀገራት ስትራቴጂክ መዳረሻቸው የሆኑትን ከተሞች ሙሉ በሙሉ የአልባንያ ማፊያዎች በቁጥጥራቸው ስር ይያዋሉ መሆኑን ብሎም የአልባንያ ማፊያ ቡድን በአውሮፓ ውስጥ በፍጥነት በማደግ ላይ ያለ የማፊያ ቡድን እንደሆነ መረጃዎች ያመለክታሉ። ይህ የአልባንያ ማፊያ ቡድን በአመት ከ16 ቢሊዮን ዶላር በላይ ገቢ የሚያገኝ መሆኑን
ያገላበጥናቸው የመረጃ ሰነዶች ይፋ ያደርጋሉ። 3 ዩናይትድ ስቴትስ። በዩናይትድ ስቴትስ ውስጥ ያሉ የማፊያ ቡድኖች በመጀመሪያ በኒውዮርክ ከተማ አካባቢ ተጽኖ ፈጣሪ የሆኑ ሲሆን ዛሬ በዩናይትድ ስቴትስ ውስጥ 6 ትላልቅ የማፊያ ቡድኖች እንዳሉ ይነገራል። እነሱም የጋቢኖ ቤተሰብ፣ የጂኖቬዝ ቤተሰብ፣ የኮሎምቦ ቤተሰብ፣ የቦናኖ ቤተሰብ፣ የሉካሲ ቤተሰብ እና አልባሳት ቤተሰቦች ሲሆኑ በዋናነት በቺካጎ፣ ዲትሮይት፣ ኒው ኦርሊንስ፣ ኒውዮርክ ከተማ፣ ፊላዴልፊያ፣ ቦስተን እና ላስ ቬጋስ ከተሞች ውስጥ ንቁ ተሳትፎ ያደርጋሉ። ሆኖም ግን አሁን ላይ የዩኤስ ማፊያዎች በጣም ጥሩ በሆኑ ሁኔታዎች ውስጥ አይደሉምና በሶስተኛ ደረጃ ላይ ማስፈሩ እጅግ ይከብዳል። ነገር ግን ከገቢያቸው አኳያ ማለትም በአመት ከ20 ቢሊዮን ዶላር በላይ ገቢ ስለሚያገኙ በዓለም ላይ ካሉ አደገኛ የማፊያዎች ዝርዝር በሶስተኛው ረድፍ ላይ ተቀምጠዋል። በሁለተኝነት የተመደበችው ሀገር ኮሎምቢያ ናት። ኮሎምቢያውያን የአደንዛዥ እጽ ግዛቶች፣ የወንጀል ማህበራት እና የተደራጁ ሽምቅ ተዋጊ ቡድኖች ሲነሱና ሲወድቁ አይተዋል። እነዚህ ሁሉ በኮሎምቢያ ለተከሰቱት የተለያዩ የተደራጁ ወንጀሎች አስተዋጽኦ አድርገዋል። በኮሎምቢያ ውስጥ የተለያዩ የአደንዛዥ እጽ አዘዋዋሪ ቡድኖች፣ የሽምቅ ተዋጊዎች፣ ቅጥረኛ ነፍሰ ገዳዮች፣ ዘራፊዎችና ሌሎች ወንጀሎችን የሚፈጽሙ ማፊያዎች አሉ። የኮሎምቢያ ህገወጥ የአደንዛዥ እጽ ንግድ በዓለም ላይ ትልቁ ሲሆን ከዓለም ግማሽ ያህሉ እና 80% የአሜሪካ የኮኬን አቅርቦት በኮሎምቢያ የሚመረት መሆኑ ይነገራል። ይህም ለኮሎምቢያ ማፊያ ቡድን 35 ቢሊዮን ዶላር ገቢ በየዓመቱ ያስገኛል። 1. ሜክሲኮ። እንደ ሀገሪቱ የህግ አስከባሪ ባለስልጣናት ዘገባ ከሆነ የሜክሲኮ ማፊያ በዓለም ላይ ካሉ ማፊያዎች በጣም ኃይለኛ የወረበሎች ቡድን ነው። በተጨማሪም የሜክሲኮ ህግ አስከባሪ ባለስልጣናት ቡድኑን ከዳተኞች ናቸው ሲሉ ይወነጅሏቸዋል። የሜክሲኮ ማፊያ ቡድን በደቡብና በሰሜን አሜሪካ መካከል ያለውን ህገወጥ ንግድ በተለይም የአደንዛዥ እጽ ዝውውር ይቆጣጠራሉ። የሜክሲኮ ማፊያ ቡድን አባላት በዩናይትድ ስቴትስ ውስጥ ባሉት እስር ቤቶች ታስረው ከሚገኙ እስረኞች ትልቁን ቁጥር ይይዛሉ። የሜክሲኮ ማፊያ ከአርያን ወንድማማችነት፣ ከጋምቢኖ ቤተሰብ፣ ከሜክሲኮ ኤም እና ከኤምኤስ 13 ጋር አጋርነት ያለው ሲሆን ይህም እንደ ኮሎምቢያ እና ኢኳዶር ካሉ ሀገራት የአደንዛዥ እጾችን በቀላሉ እንዲያገኙ አስችሏቸዋል። እንዲሁም በዩናይትድ ስቴትስ እና ካናዳ ያለውን የአደንዛዥ እጽ ገበያ በበላይነት እንዲመሩ የሚያስችል አጋርነት አላቸው። እነዚህና መሰል የወንጀል ተግባራቸው በዓመት ከ50 ቢሊዮን ዶላር በላይ ገቢ ያስገኝላቸዋል። እንግዲህ የተከበራችሁ የፊንፊኔ መልቲሚዲያ አድማጭ ተመልካቾች በዓለም ላይ በጣም ኃይለኛና አደገኛ የሆኑ ማፊያዎች ያሏቸውን 10 ሀገራትን እንዲህ አሰናድተን ጀባልናችሁ። አስተያየት ካላችሁ ወይም ከ10ሩ የምትመጥን ሀገር ከረሳን ኮመንት በማድረግ አሳውቁን። በየጊዜው አዳዲስ መረጃዎች እንዲደርሶት ቻናላችንን ሰብስክራይብ፣ ላይክ እና ሼር ማድረግ አይርሱ።